እሺ ስሜ ሚካኤል ፍሬው ወይም በስቴጅ ስሜ ሚካኤል ሀሴት ይባላል። በሀሴት አኩስቲክስ ውስጥ በድምጽና በፐርከሽን መሳሪያ እሳተፋለሁኝ። የባንዱም ባለቤት ነኝ። እሺ ዛሬ ያገናኘን ጉዳይ ያው እንግዲህ የኮቪድ-19 ጉዳይ ነው። ያው ባለምላችን ላይ በአሁን ሰዓት በጣም አሳሳቢ ሁኔታ ላይ እንደደረሰው ሁላችንም ያው እንገነዘባለን። በሱ ጉዳይ ነው እዚህ የተገናኘነው። እንግዲህ እንዴት መከላከል እንዳለብን፣ እንዴት ከአካባቢያችን ማራቅ እንዳለብን፣ ከራሳችንና ከቤተሰባችን እንዴት ማራቅ እንዳለብን ለመነጋገርና በዛውም ለመዝናናትም አስበን ነው እዚህ የተገናኘነው። ካሴት አኩስቲክስም ተወክዬ በመምጣቴም እንደ ሰውም እንደ ማንኛውም ሰው እንደ ተጎጂ ልሆን እንደምችልም መምከር መነጋገር ካለብንም እንዴት መከላከል አለብን የሚለው ነገር ላይ ነው ማውራት ያለብን። ሳንጨነቅ እርግጥ ነው በጣም አሁን በአለም ላይ በመንሰማቸው ኢንፎርሜሽኖች የተነሳ ብዙ አይነት ብዙ ሰዎች የህይወት የቀጠፈ ነገር እንደሆነ የብዙ ሰዎችን ቢዝነስም ያበላሽ ብዙ ነገሮችን ኢኮኖሚም ሆነ እንትን ነገሮችን ያበላሽ መሆኑን እናቃለን። ይሄ በራሱ ትንሽ ሊያስፈራን ሊያስጨንቀንም ይችላል። ግን መፍትሄውሱ ሳይሆን ወደ መፍትሄው መሄድ ስላለብን እንዴት መከላከል እንችላለን የሚለውን ነገር ነው። ይሄ ደግሞ በጣም በተሻለ መጠን የህይወት የቀን ተቀን ህይወታችን ላይ ሁሉ ጊዜም ስናደርጋቸው የነበሩ ትኩረት ማንሰጣቸው ነገሮችን በተገቢው መልኩ ማድረግ መሆኑን ነው አሁን እየተገነዘብን ያለነው። የመጀመሪያውና ትልቁ እንደ መፍትሄ የተቀመጠው የግል ንጽህናን መጠበቅ ነው። ግል ንጽህና ባሻገር ላይ በቀላሉ እጅን ማጽዳት ነው። እጅ ማጽዳት ደግሞ ለሁላችንም ከዚህ በፊትም ይሄ በሽታ ሳይኖርም ልንመገብ ስንልም በተለያዩ ነገሮች እጃችን ነው የቆሸሸ መስሎ ሲሰማን የምናደርገው ነገር ነው። አሁን ግን እንደሚያድነን ደሞ ተነግሮን በብዙ አይነት የህክምና ባለሙያዎች እንደሚያድን ከተነገረን እሱን ነገር እንደ ቀልድ አይተነው ሳይሆን ያው እንደ ጨዋታም እሺ ቢሆን እንደ ቀልድም እናየውና ግን በተገቢው መልኩ 20 ሰከንድ የምትባለው ነገር በደንብ እጃችን ላይ ያለውን ነገሮች ምክንያቱም ምን ነካው ነገር አይታወቅም። በየሰከንዱ ምን ነካቸው ነገሮች ከምን ጋር የተነካኩ እንደሆነ ልናቃንችልም። እና አሁን ዝም ብለን ንግግማችን በጣም ኮንሺየስ ሆነን ነገሮችን ስናይ ምን ነካቸው በሰከንድ ውስጥ ምን ነካቸው ነገሮች በጣም ብዙ ነገሮች ናቸው። ተቀምጠን ቤት ውስጥም ሊሆን ይችላል፣ በስራ ቦታ ላይም ሊሆን ይችላል ምናምን ብዙ ነገር ነው በደቂቃ ውስጥ ምን ነካውና ይሄ ነገር እያንዳንዱ አንደኛውን ላይ ችግር ባይኖርበት አንደኛው ላይ የተበከለ ቫይረሱ ያለበት ነገር ባይሆን አንደኛው ቃ አንደኛው ወንበር አንደኛው የሆነ የምንጠቀምበት ኮምፒውተር ሊሆን ይችላል ስልኮቻችን ሊሆን ይችላል ምናምን እነሱ ነገሮች የተበከሉ ሊሆን ይችላሉ ካንዱ ነገር ጋር የተነካኙ ሊሆን ይችላል። ስለዚህ ጅን በቃ በየወይ ተወሰነ ደቂቃው በቃ የሆነ ሊቆሽሽዋል ብለን በመናስብበት በቃ የሆነ ነገር ነካክተናል ብለን በመናስብበት ደቂቃዎች ሁሉ እጃችን በተሻለን መጠን ብንታጠብ ከብዙ ሪስክ ራሳችንን እንጠብቃለን ማለት ነው። ይሄ ምንም ምን የሚከፈልበት ሌላ ነገር ምን ጠይቅበት ነገር ብዙ ነገር ይፈርት እናመጣበት ነገር አይደለም። ከባድ ነው በኢትዮጵያ ኑሮ በአንድ ሀገራችን ትንሽ አዳጊ ገና ከሚባሉት ነገሮች ውስጥ ያለች ስለሆነች ኑሯችን ላይ እቤት ተቀመጡ ብሎ ሙሉ በሙሉ ማዘዝም ሆነ መፍረድ ለብዙ አኑ ኢትዮጵያ ከባድ ነው። ከእጅ ወደ አፍ የሆነ ብዙ ኑሮ ያለን ሰዎች ነን እና ቢቻል ግን አካባቢያችን አንድ ኮንሺየስ ሆነን አካባቢያችን ንጽህናችንን መጠበቅ እንዳለ ሆኖ ቤት ውስጥ ደግሞ መቀመጥ ምንችል ከሆነ በተሻለን መጠን ምንችል ከሆነ ቤት ውስጥ ምንሆንበትን ነገር ማመቻቸት ትልቅ ነገር ነው። ያው የኑሮ ሁኔታችን እንደየኑሮ ሁኔታችን በተሻለን መጠን ከግዴታ ሆኖብን ከስራ እንኳን መግባት ካለብን ከስራ ውጪ ያሉን ነገሮች በተሻለን መጠን ከስራ ቀጥታ ወደ ቤት በመግባት ሪስኮችን መቀነስ እንችላለን። መዝናኛ ቦታዎች፣ የካፍቴሪያዎች እንደዚህ አንዳንድ ቦታዎች ማሚከፈቱ ቦታዎች ከሰዎች ጋር የሚያገናኙን ነገሮች ስንቀንስ ሪስኩንም እየቀነስን ነው የምንመጣው ማለት ነው። ግዴታ አቤትም ስለመጠቀመጥን ብቻ አይደለም። ስራ ብንሄድም ግዴታ ስራ ቦታ ላይ መግባት ካለብንና ስራዎችን ከችን በጥንቃቄ ከሰራን በኋላ በተቻለን መጠን ከዛ በኋላ ግን ከስራ ውጪ ያሉን ነገሮች ከብዙ ጊዜ አሁን በህይወት ገለተለት ህይወታችን ላይ ከስራ ውጪ መዝናኛ ቦታዎች ላይ ሰው ለመጠየቅ እንሄዳለን፣ የሆነ ፊልም ማየትም ከፈለግን እንሄዳለን፣ የሆነ ኤክስትራ ነገሮች ማድረግ የምንፈልጋቸው ነገሮች ይኖራሉ። እነዛ ነገሮች አሁን ለቫይረሱ የተጋለጡ
ብዙ ቦታዎች ስላሉ ስለማናቀም ያው የመመርመር ነገሩም ገና ብዙ ስላልተስፋፋ በጣም ጥቂት ሰዎች ነው እየተመረመሩ ያሉት በአሁን ሰዓት ላይና ያገሪቷም ሁኔታ ለመመርመር አቅም ላይ ጥሩ ስላልሆነ ያ ነገር እስኪመጣ ድረስ የተበከሉት ቦታዎች ብዙ ሊሆን ይችላል እንደሚችሉ ይታመናል በአቅሞችም በመሆኑ እና ከሥራ ግዴታ ሥራ መሄድ ካለብን እንኳን ከሥራ ውጪ ያለውን ግዴታችን ቶሎ ወደ ቤት መምጣት ራሳችን ምን ቆጥብበት ነገር እንፈጥር የተሻለ ነው ብዬ አስባለሁ። እንደኔ ቤት ውስጥ ተቀመጡ የሚለውን ነገር ስንተገብረው ብዙ ጊዜ ያው ቤት ውስጥ በጣም በተቀመጥን ቁጥር የመሰልቸት ነገሮች ናምኖች ሊፈጠሩ ይችላሉ። ከቤተሰብ ጋር ምንም ያን ያለ አተኩረን ሳንገናኝ ብዙ አመታት ኖረን ይሆናልና በስራ ምክንያትም በምንም ካለን ከቤታችን ብዙ ጊዜ እንወጣ ነበር። ቤት ውስጥ ሆነን ስንባል ግን እነዛ ነገሮች ተደጋጋሚ ቤት ውስጥ ተደጋጋሚ ነገሮች ይፈጠራሉ። በቃ ሩቲኑ ተደጋጋሚ ሊሆን ይችላል ቤት ውስጥ ስንሆን ውጭም እናሳልፋቸው ብዙ ነገሮች ስለነበሩ ማለት ነው። ከዛ ግን አሁን እሱን የድብርት መንፈሱን ለማስወገድ እንደወጣትም ራሴን ሳስበው ማድረጋቸውን በየሳስብ ለላይክ ሼር ለማድረግ ካለኝ ኤክስፒሪንስ ምናምን ሼር ለማድረግ ቢሆን ሁላችንም የመጀመሪያው ነገር ሁላችንም ባለንበት ዲፓርትመንት በምን ሰራው ስራ ምናምን ብዙ ነገሮች አሉ። ከዚህ በፊት አስተውለናቸው ማናቃቸው ነገሮች ጋዜጠኞች ሆነን እንደ ጋዜጠኝነት ግዴታ መጻፍና ማንበብ ከዛ ከሰዎች ጋር ኮሙኒኬት ማድረግ ብቻ ሊሆን ይችላል ዴይ ቱ ዴይ ሩቲናችን ያ ስንሰራው የነበረ ነው ነገር ነው። ግን ሜቢ ስፖርት መስራት ቤት ውስጥ በቲቪዎች ላይ የሚተላለፉ የአካል ብቃት እንቅስቃሴዎች እንደቀልድ አይተናቸው ሌላ ቻናል ላይ አድርገናቸው ሊሆን ይችላል እስከዛሬ ባለው ነገር። ግን አሁን አቤታችን ስለሆነ ብዙ ቻናሎች እና ያለን መንቀያየር ያለን ምናምን ምናምን ቲቪ ያለን ሰዎችና እሱን ከመናሳለፈው እስቲ አንድ ቀን ለምን እቺን ሰዓት 30 ደቂቃ ያከለ ብቃት እንቅስቃሴ ነው የሚተላለፉ እሱ ነገር ለምን እስቲ እንደቀል አድርገን ያልጀምረውን ብለን እንደራሳችን ቻሌንጅ ብናደርገው ከ30 ደቂቃዋ ድብርት ይለቀናል 30 ደቂቃ ውስጥ የሚፈጠርብን ድብርት በእርግጠኝነት ይለቀናል። አዲስ ኤክስፒሪንስ ነው ከተችን ላይ እኛም እናቀው የነበረው ማንበብ መጻፍ ከሰዎች ጋር ኮሙኒኬት አድርጎ የጋዜጠኝነት ስራው ለማ አሁን ደግሞ ሙዚቀኛም ሳስበው ሆነ ሄዶ ፐርፎርም ማድረግ መምጣት ስቱዲዮ መሄድ ምናም ነበር ሰማው ብዙዎቹ ሩቲኖች አሁን ከስፖርት ጋር የተገናኙ ነገሮች ከማንበብ ጋር የተገናኙ ነገሮች ቤት ውስጥ በጣም ነክተናቸው ማናቃቸው ብዙ አይነት ስራዎች አሉ በቤተሰቦቻችን የሚሰሩ ድሩ ምንምኛ እንደሚሰሩሉ አትኩረን አይተናቸው ማናቃቸው ስራዎች አሉና እነሱ ነገሮች እንደ ስራ ሳይሆን እስቲ ነገር ልሞክረው እስቲ ማብሰልም ከሆነ ላይክ ማንም ሰው አሁን ብዙዎቹ ወጣቶች ስራ የስራ ሁኔታችን ጧትቱን ማታገም መግባት የማብሰሉ ነገር ለደካማ ለነው እንችላለን እና እሱ ነገር እስቲ ኤክስፒሪንስ ማድረግ እስቲ ላብስ ሊሆን ነገር ለስራ ምናም ብሎ ማሰብ መጀመሪያ ላይ አስፈራ ይችላል አራይ ነገር ይሰራለው እንደ አይነት ስሜቶች ግን ዘ ሞመንት በመከርነው ሰዓት የሆነ አዲስ ኤክስፒሪንስ እናገኛለን። ግዴታ ኩሽና ውስጥ ሙሉ ቀን ነዋል ማለት አይደለም ብንውል ጥሩ ነው ግን ያው ስለማናደርጉ ውስጣችን ስላልለመድ ነው ቱ ቀድሞ መያዙ መልመዱ ይከብዳልና እንደሷይ ነገሮች ያው ከስፖርታዊ እንቅስቃሴ ጋር ያለው ነገሮችና አሁን እንደኔ ብዙ ጊዜ ከጓደኞቼ ጋርም ከጓደኛዬ ጋር በመገናኘትም ብናውንም አራዲስ ሙዚቃዎችን መንዘራበት ወደ ራሳችን እንድናይ ከምንም በላይ ወደ ራሳችን እንድናይ አድርጎናል። አቤት መመቀመጣችን ያጎደልናቸው አሁን እኛ እናስብ ነበር እንትን እየሰራን ነው በጣም ፕሮግረስ እያደረግን ነው በቃ እንደዚህ በየቦታዎቹ እንሰራለን ክለቦች እንሰራለን ብዙ ስቴጆች አሉ ስቱዲዮዎች አሉ ምናምን እንሰራለን ብለን እናስብ ግን ሳስበው ወደ ራሳችን እኛ ደግሞ ለግል የሚያስፈልጉ ነገሮች ሳናሟላ ብዙ ነገር ቆይተን ነበር ወደ ራሳችን ሳናስብ በፕሮግራሞች ተጣበን ብዙ ነገሮቻችንን ሳናስፈጽም ወደ ኋላ አስቀርተናቸው ነበር። አሁን ግን ቤት ስንቀመጥ የስቴጅ የሰው በየሰው ፕሮግራም ላይ ያለን ነገር ሲቀንስ ለከይ ነገር አላሟላውም ለከይ ነገር ነበር እነዚህ ነገሮች መደረግ ነበረባቸው ብዙ የኛ ለራሳችን ማድረግ የነበረብን ነገር ወደ ኋላ አርገነው ነበር። አሁን ቀስ በቀስ ፐርሰናል የሆኑ ነገሮቻችንንም እየፈጸምን የምንገኝበት ነገር ነውና ሁላችንም በተሻለን መጠን መቀመጣችን ድብርት እንዲፈጥርብን ባናደርገው አሪፍ ነው። በተለያዩ ነገሮች እንትን ማጥፋት የምንችልበት ነገር አለ ብዬ ነው ማስበው።
እሺ እንግዲህ እስካሁን በመመካከርና በመነጋገር እንዴት ማድረግ እንዳለብን ያወራን ነበር አሁንም ደሞ የመዝናኛ ፕሮግራም እንደመሆኑ መጠን አሁን እንደሙያተኛም እንደሙዚቀኛነትም ደሞ አንድ ከጓደኛዬ ጋር ያቀረብኩት የሳምኩክን ስቴንድ ባይ ሚ የሚለውን ሙዚቃ ተጫውተናል እዚሁ ስቱዲዮ ትንሽ ቀየረር አርገን እየሰራ ነው እንግዲህ እንደምትወዱ ተስፋ አድርጋለሁ እባካችሁ ተዝናኑልኝ When the night has gone, when the land is dark and the moon is the only light we'll see, no one will be afraid, no I won't be afraid, just as long as you stand by me. So darling, darling, stand by me, oh, stay by me, oh, stay, stand by me. እሺ እንግዲህ ተመልካቾቻችን እስካሁን ባያችሁት ነገር በጣም እንደተዝናናችሁ ተስፋ እናደርጋለን ጥሩ ተጫውተናል ተመካክረናል በሙዚቃም ዘና እንዳላችሁን ተስፋ እናደርጋለን እንግዲህ አሁን የተገናኘነው በዚህ በሽታ በመሆኑ ሁላችንም ራሳችንንም ሀገራችንንም ቤተሰቦቻችንን ከዚህ በሽታ ተጠብቀን ለብሩይቷን ኢትዮጵያ ምናይበት ዘመን እንዲሆንልን ከልብ እመኛለሁ አመሰግናለሁ If the sky that we look upon should tumble and fall, or the mountain should crumble through the sea, yeah, I won't cry, I won't cry, no, I won't be afraid. Just as long as you stand by me. So darling, darling, stand by me. Oh, stand by me. Oh, stand by me. Stand by me. Stand by me.